ሽልማትማ የግሉ ነው ያልወሰደው የሽልማት አይነት ምን አለና በቃ ይጠራርገዋል። በቱርክ ድራማ ታሪክ ከታዩ እጅግ አስደናቂ ውፍቶች አንዱ የሆነው የፋዚለች ልጆች ተከታታይ የቴሌቪዥን ድራማ ኮከብ፣ ሳይኮሎጂስት፣ መካኒካል ኢንጂነር፣ ዓለም አቀፍ ተዋናይ፣ ቁመተ መለሎ ደራሲና ዳይሬክተር፣ እርሱ አለበት ከተባለበት ፊልም ተከታታይ ቴሌቪዥን ድራማና ቲያትር ማን የሚቀራለና አመለሰናይ ነው። ሁሉም በአንድ አፍ ስለ ችሎታው የሚመሰክሩለት ያዜጌማን ወይንም ካግላር ኤርትግሮል። ክቡራን የቻናሌ ቤተሰቦች፣ ዛሬ ስለ ፋዚሌት ድራማ ኮከብ ያዜጌማን አስደናቂ እውነተኛ የህይወት ታሪክ ልንዳስስ ወደድን። እስከ ፍጻሜው ይህን ቪዲዮ ላይክ፣ ሼር እና ሰብስክራይብ በማድረግ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። ዳር 5 ቀን 1987 በኢዝሚር ከተማ ቦርኖቫ ውስጥ አንድ ጨቅላ ህፃን ከነቃጭሉ ተወለደ። ያዜጌማን ወይንም በትክክለኛ ስሙ ካግላር ኤርትግሎር የዛሬው የቱርክ ድራማ ፈርጥ ተወለደ። ይህችን ምድር ተቀላቀለ። የመጀመሪያና ሁለተኛ ደረጃ ትምህርቱን በኢዝሚር ቦርኖቫ ውስጥ በቦርኖቫ ትምህርት ቤት ተማረ። እናቱ የጥርስ ሐኪም ነች፣ አባቱ ደግሞ ወታደር፣ የኔቶ ጡረተኛ። አንድ ታናሽ እህት አለችው። የልጅነት ጊዜውን በጨዋታ አሳለፈው። ያዜጌማን ስለ ልጅነት ሕይወቱ ይናገራል። ቤተሰቤ የነጻነት ስሜት እንዲሰማኝ በማድረግ የሕይወትን እውነታዎች በማስተማር አሳድገውኛል። በዕድሜ አብሮ አደጎቼ አልጋ ማንጠፍ ቀርቶ እንቁላል መስበር እንኳን በማይችሉበት ጊዜ ሁሉንም እያደረግኩ ነበር። ፈጣሪ ይመስገን፣ በጣም ተግባቢና ደስተኛ ቤተሰብ አለኝ። ከስርዓት አንወጣም፣ ምክንያቱም እንዴት እንደምንቆነጠጥ በደንብ አድርገን እናውቅ ነበር። አሁን ላለሁበት የቤተሰቤ ድጋፍ በዋጋ በፍጹም ሊተመን የማይችል ነው። ያዜጌማን ይቀጥላል። ልጅነት ጅልነት የሚባለው እውነት ነው። ጠዋት ከወጣው ማታ ነበር ወደ ቤቴ የምገባው። ጨዋታና መዝናናት በጣም ወድ ነበር ሲል ይናገራል። የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ወደ ምህንድስና ኮሌጅ ለመግባት ወሰነ። በቱርክ ኮክ ዩኒቨርሲቲ ገብቶ ሜካኒካል ኢንጂነሪንግ ተማረ። በተማረበት ሙያም ሠራ። ኢንጂነር ያዝ ወይንም ካግላር የቢሮ ሕይወት ለሱ እንዳልሆነ አሰበ። ታዲያ ማሱን ከተባለ ከዚህ ዳይሬክተር ጋር ተገናኘ። የሕይወቱ አቅጣጫ ሙሉ በሙሉ ተቀየረ። በዚህ ሰዓት ለሲኒማ ያለኝን ፍላጎት ተገነዘብኩኝ ይላል። ዳይሬክተሩ ያደረጋቸውን ነገሮች በሙሉ ተመለከትኩኝ፣ ካሜራውን የት እንዳስቀመጠ፣ ተዋናዮቹ እንዴት ሲተውኑ እንደነበር፣ ሁሉንም ነገር ተገነዘብኩ። እዛው በኮክ ዩኒቨርሲቲ ውስጥ የፊልምና የቴሌቪዥን ድራማ ትምህርትን ወሰድኩኝ። ታዲያ ለመጀመሪያ ጊዜ እዛው ዩኒቨርሲቲ ውስጥ የሮሜዮና የጁልየትን ቲያትር ሰራሁኝ። የተለያዩ የተዋናይ ምልመላ አቅራቢዎች ኤጀንሲዎችን በር አንኳኳሁኝ፣ እኔነቴን አስመዘገብኩ። በ2009 ከተዋናይ ምልመላ ድርጅት አንድ የስልክ ጥሪ ደረሰኝ። ወደ ምልመላው ቢሮ በፍጥነት ሄድኩኝ። በትህትና ተቀበሉኝ። የመጀመሪያ ፊልሜን አልፕ ከተባለ ዳይሬክተር ጋር ሠራው። እኔም ዳይሬክተር የመሆን ፍላጎት አደረብኝ። ይህንንም ሐሳቤን አልፕ ያውቅ ነበር። ታዲያ ከ2009 ጀምሮ 4 ቲያትሮችን፣ 8 ተከታታይ የቴሌቪዥን ድራማዎችንና 7 ፊልሞችን ሠራው። በ2016 ዳክቱ የተሰኘም ፊልም በአዘጋጅነት ሠራው። በመላው ዓለም ዕውቅናን አገኘልኝ። በሚሊዮኖች የሚቆጠሩ እይታናም አድናቆት ጎረፈልኝ። በ2017 ሌላ ስኬት ተከተለም። የፋዚለት ልጆች ላይ ያዜጌማንን ሆኜ ሠራው። ደግሞ ሌላ ዕውቅና። እኔ ያለውበት ፊልምና የቴሌቪዥን ድራማም አላይም የሚል ሰው ጠፋ። ከሐዛን ጋር አሁን በ2021-22 ቴስክሌት በተሰኘም ብዙዎችን እያነጋገረ ያለ ድንቅ ተከታታይ ቴሌቪዥን ድራማም ይዘንላችሁ እየመጣን እንገኛለን። ያዜጌማን ይቀጥላል። ያዜጌማን ወይም ካግላር ሽልማቶቹን በሙሉ ጠራርጎ ወሰደም። እስካሁን ከሠራቸው ፊልሞችና ተከታታይ ቴሌቪዥን ድራማዎችን በ8 ሽልማቶች ታጭቶ በምርጥ ተዋናይነት በቱርክ ትልቁን የጎልደን በተርፍላይ አዋርድን፣ በምርጥ ኮሜዲ አክተር፣ በምርጥ የቴሌቪዥን ድራማ ተዋናይ በሚል በተደጋጋሚ በ7ቱም ዘርፎች ሽልማትን ጠራርጎ ወሰደም።
እርሱ ብዙ የሙያ ዘርፎች ባለቤት ነው። ሰዓሊ፣ ደራሲና ዳይሬክተር፣ ተዋናይ፣ የእንግሊዘኛና በትንሹም ቢሆን የጀርመንኛ ቋንቋ ተናጋሪ፣ ኢንጂነር ያዝ 1 ሜትር ከ88 ሴንቲሜትር ይረዝማል። 80 ኪሎ ግራምም ይመዝናል። አሁን 34 ዓመቱ ነው። የፍቅር ህይወቱንም ስንመለከት የመጀመሪያ ፍቅረኛው መርየም የተሰኘች ይህች ቱርካዊት ተዋናይት ስትሆን በ2018 ደግሞ ካይላ ማንኩያን ከተባለች ከዚህች ቱርካዊት ጋር በፍቅር አንድ ቤት ውስጥ ሁላ መኖር ጀምረው ነበር። ታዲያ በ2020 ምንነቱ በትክክል ባልተገለጸ ምክንያት ተለያይተዋል። አሁን ይህንን ቪዲዮ እስከሰራውበት ድረስ ምንም አይነት የፍቅር ግንኙነት የለውም። በመጨረሻም ያዝ የእስልምና እምነት ተከታይ ሲሆን አጠቃላይ የሀብት መጠኑም ከሁለት እስከ 10 ሚሊዮን የአሜሪካን ዶላር በላይ ይገመታል። በኢንስታግራም ገጹ ላይ ከ3.1 ሚሊዮን በላይ ተከታዮች ሲኖሩት 218 ፎቶዎችና ቪዲዮዎችንም ለጥፏል። ክብሯን ውድ ቤተሰቦች ያዝ እንዴት ነበር? ሐሳብ አስተያየቶቻችሁን ኮመንት ላይ አስቀምጡልኝ። ከጥቂት ሰዓታት በኋላ ደግሞ የፋዚሌት ልጆች ድራማ ድምቀት የፋዚሌትን አስገራሚ እውነተኛ ማንነት ጄ ዳግም ከኔ ጋር እንገናኛለን። አዲሱን ቻናሎቼን ሊንካቸውን ዲስክሪፕሽን ቦክስ ላይ እንዲሁም ይህ ቪዲዮ ሲያልቅ ኢን ስክሪን ላይም አስቀምጬላችኋለሁ። እየገባችሁ ላይክ፣ ሼር እና ሰብስክራይብ በማድረግ አዳዲስ የቃና ፊልሞችን በትኩሱ ይመልከቱ። ይህንን ቪዲዮም ላይክ፣ ሼር እና ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን ተጭኖ ከላይ ኦል በማለት ግዙፉን ቤተሰብ ይቀላቀሉ። አበቃው በቸርኩኝ።